ሰው ስህተት ይሰራል ስህተቱም ሰውን ይሰረዋል ሰላም ሰላም ጤና ስጥልኝ እንዴት ሰነበታችሁ እንዴት ከርማችሁ ውድ የሆብ ፖድካስት ቤተሰቦች ዛሬ ከትትናንታችንና ከስህተቶቻችን ስለመማር እናወራለን ይህንንም ሸጋ የሆነ ጨዋታ እንድናደርግ እዚህ ስቱዲዮችን እንግዳ ያደረግናት የንጉሱን ሴት ልጅ ፌቨንጋሻው ነው ፌቪዬ እንኳን ደናመጣሽ ሰላም ነው እንዴት ነሽ ዛሬ እንግዲህ በጣም ሸጋ የሆነ ቆይታ ከትላንታችን ስለመማር ከስተቶቻችን ስለመማር ስተቶቻችን እንዲሰሩን ስለመፍቀድ እናወራለን ይህንንም ጨዋታ እንድናደርግ አንችን ባሰብኩ ወቅት ይህንን የንጉሱ ሴት ልጅ የሚለውን መጽሐፍሽን አነበብኩና በጣም ሸጋ ሸጋ የሆኑ የትላንት ህይወትሽን የትላንት ታሪኮችሽን አነበብኩኝ እንዴት እንደሰሩሽ እንዴት እንደለወጡሽ በደንብ አየን ምክንያቱም አንዳንድ ጊዜ ሰዎች ከትላንቶቻቸው መማር ሲችሉ ትላንቶቻቸው በደንብ ሲሰሯቸው የዛሬ ማንነታቸው ላይ በደንብ ጎልቶ ይወጣል አይደለም እና አንቺ ጋር ደግሞ በዚህ መጽሐፍ ሽ በጣም የተማርኩት ነገር ፌቨንን በደንብ አድርጎ ከትላንቱ አይሰራትን ማንነትሽን አይቻሉ እና እዚህ መጽሐፎች ላይ የተነሱ ታሪኮችሽን እያነሳን ቆንጆ የሆነ ቆይታ እናደርጋለን ለሆ ፖድካስት ቤተሰቦችም መልካም የሆኑ ትምህርቶች ያገኙባቸዋል ተስፋ አደርጋለሁ ከልጅነት በተለይ ግጃ ሰፈር ልሰድሽ ቃል ህወት ትምህርት ቤት ሰባተኛ ክፍል የነበረችውን ፌቨን ጋር በተለይ አሜሪካ መውጣት ያሰበችውን ፌቨን ያኔ በትምህርቷ ላይ የነበራትን ውጣ ወረዶች ለማለፍ የሄደችውን ፌቨን እስኪ አስታውሽን እንግዲህ ሰባተኛ ክፍል የነበረችው ፌቨን ማለት ቲንክ በእኛ ጊዜ ልክ ሰባተኛ ክፍል ሲገባ ሁሉም ነገር በእንግሊዘኛ ይሆናል እና እስከ ስድስተኛ ክፍል በአማረኛ ተምረን ሰባት ስንገባ ሁሉም ነገር እንግሊዘኛ ሆነ እና ትንሽ ግራ ተጋባን አይነት ነገር እና ርስ ሚድ የሚባለ አላደል እሱ ውጤት ሲመጣ ሁሉንም ትምህርት ነው የወደኩት የቀረኝ የለም ስፖርቱ ላ ነው እና ሳይ ጓደኞቼም ወድቀዋል ምን እንሰራለን አልኳቸው ከዚህ በኋላ ምንድነው የምንሰራው እንደዚህ ወድቀን ለምን ወደ አሜሪካን አንሄድም አልኳቸው እና አንዲት ጓደኛችን ከኛ መሀል አሜሪካ እናቷለች እንዴት ነው የምንሄደው ተባለ ለጋር ሄደን ከዛ በባቡር ሄደን ጅጅጋ ምናምን ሞያሌ ሄደን ከዛ ኬንያ ገብተን ብቻ ሪፊጅ ጠይቀን አሜሪካ መግባት እንደምንችል የሰባተኛ ክፍል ተማሪ ላይ 12 አሰብን ማለት ነው እና ብርኬት ይመጣል ተባለ ሁሉም ቤት ውስጥ ያገኘውን ነገር ይዞ ይጣ መሸጡኝ እና በቃ ተመካከርን ያው በቃ እንዲወድቀን ቤተሰብም ፊት መቅረብ አንችልም ተባባል ና እንትናልን ሁሉም የሚይዘውን ነገር ይዞ መጣ ግማሹ በዛ ጊዜ ቪችስ ካሴቶች ነበር ፊልም ይዞ ይመጣለ ምናምን ሁሉም የያዘውን ብቻ ይዞ መጣ ተገናኘን ለጋር ሄድን ማለት ነው እና እጃችን ላይ የነበረውን ካሴቶቹን ሸጠን ምናምን የሆነ ምናምን ብር ይዘናል እና ባቡር ጣቢያ ገባን ጠየቅ እና የሚነሳው እሁድ ሁድ ነው ተባልን ባቡር አንደኛ ደረጃ ሄነ ዋጋ ሁለተኛ ሶስተኛ ተባለ ስለዚህ አርብ ነው እስከ ሁዴት እንሄዳለን ካልሆነ በቃ ናዝሬት ሂድና በቃ ከዛ ቅዳሜና ሁድን እዛ ቆይተን በዛው በኩል እንሄዳለን የሚልም ሀሳብ መጣ እንዴት እንደሚመጣልን ሀሳቡ አልናለ በመሀል ግን አንድ ጓደኛችን ፈራች ነው እመለሳለ አለች ስለዚህ ምንም አማራጭ የለም እሷ ተመለሰች ያን ሰሞን ትምህርት ቤት ውስጥ ይህን ስናወራ ስለተሰማ ኦሬዲ ወሬው ተናፍሷል ግቢ ስደርስ ልጆቹን ናምጭ ተባለች ለጋህር ይዛቸው መጣች ምናምን ተያዝን ቤተሰብ ተጠራ እና በቃ በጣም አዘነ ቤተሰብ ያው እንዳትደነግጥን ቤተሰብ ያው እንከሬጅ ያረግሃደል ደለን ብትወድቅስ ምን ችግር አለሁ ምንም ምንም ይመጣ ነገር ምናምን አለኝ አባቴ ሁላችንም እንደዛ ተብለን ተመለስ እና በሱ አመት አምሳ ሁለት ልጆች ነበርን አምሳ ሁለተኛ የመጨረሻኛውን ወጥቼ ቤገባው እና ፋዘራ እና ምንም ችግር የለም ምንድነው ይ ምናም ልጅ አንደኛ ትጠፋለች ከሚል ስጋት ነው እና በቃ የልብ ልብ ተሰማይ ፋሚሊ ችግር የለውም አልኩ ደገምኩ ሰባት እንደገና አመቱ ሙሉ ተምሪ ስመለስ ድጋሚ ያልወድቅ እና ጌጃ ቃል ህይወት ነው የተማርኩት ሁለት ከደገምኩ ትባረራ ስለዚህ ተባረርኩ ማለት ነው እና አባቴ በጣም ተናዶ በጣም ዋጋ ክፍሎን ነው ያስተማርን አባታችን የግል ትምህርት ቤት እና እንዲሁም የመንግስት ትምህርት ነው ምገቢ ብሎ እና ትንሽ ለማዳ ነገር ነው የመሰለኝ ከመንግስት ትምህርት ቤት ራሱ አስቸጋሪው እዛ ራሱ አንድ አመት ነው የተማርኩት በጣም አስቸጋሪው ግን ያው ሰባትን አለፍኩና አባቴ ምናለኝ እኔ አንቺን ብሆን አሉት የሰባተኛ ክፍል መጽሐፍን እጽፎ ነበርእና ያው ግን ሰባተኛ ክፍልን አለፍኩኝ ያው ከዛ ደግሞ ወደ ሌሎች ክሬዶች ሄድኩኝ አለፍኩ ብዙ ተማሪ ሰባተኛ ክፍሌ ቻሌንጅ ይደረጋልልክና እንደዛ ነበር እንግዲህ ሁለቴ የእሱን ታሪክ እንድታወሪን የፈለግኩበት ምክንያት ልፋትን ጥረትንና ትጋትን እንድናያቸው ስለፈለግ ነው ፌቪየሱ ጋር እንድናወራ ስለፈለኩ ለምን የአባትሽ ምዛጋ ያሉት ነገር ነበር ደግመሽ ትጽፊው ነበር መጽሐፎቹን ብዙዎቻችን የሆነ የህይወት መስመር ላይ በጣም አብዝተን እንለፋለን ብዙ ጥረት አለን ግን ውጤቶቻችን በጣም ሲስተማቲክ ባለመሆናቸው ምክንያት የምናደርጋቸው ጥረቶቻችን ውጤቶቻቸው በሚገባ ባለመረዳታችን ምክንያት ሌሎች በጥቂቱ ትጋታቸው ጥቂት በመሞከራቸው ብቻ እኛን አልፈውን ይሄዳሉ ሽቅድድም ባይሆንም ዋናው ሀሳብ ነገር ግን እኛ የምንፈልገውን ነገር ለማድረግ ዝም ብሎ ስለተለፋ ብቻ አንዳንድ ጊዜ አሁን ተማሪዎች ለሊቱ ሙሉ ስላነበቡ መጽሐፍ ለሊቱም ሙሉ መጽሐፍ ላይ ተቸክለው ስለዋሉ ስላነበቡ ወይ ምናምን ብቻ አይደለም የሆነ የትምህርት ውጤት የሚያገኙት ወይም ስራ ላይም ዝም ብሎ ሙጭጭ ስለተባለ አይደለም የሆነ ሲስተም ይፈልጋል አይደለም አንድ ነገር ለማለፍ ፈተናን ለማለፍ ችግርን ለማለፍ ዘዴ ብልሃት ይፈልጋል አንዳንዴ ዘዴ ብልሃት ያው በዛ በልጅነት እድሜያችን ምናልባት ያችን ነገር አናስባት ይሆናል ነገር ግን መውደቅን የምንፈራበት ልክ ደግሞ እንድናየው ይፈልጋለሁ እዚህ ታሪክ ላይ ለምን ከመውደቁ በላይ መውደቅን ለቤተሰብ ላለመንገር ተብሎ የት አሜሪካ ልመሄድ አለ በጅጅግ አርጎ በሀያ ብር በደጉ ዘመን ነው ለነገሩ አሁን እኮ ሀያ ብር ለጋህርም አያደርስም ግን በዛው ልክ ደግሞ እስ ልፋቶቹ ጥረቶቹ ደግሞ የሚያስተምሩት ነገር አላረም አሁን መለስ ብለሽ የሰባተኛ ክፍሏን ፌቨንን ስታስቢያት ምናልባት እነዛ ድግግሞች መውደቆች ባይኖሩ ያ የህይወት ተሞክሮ ባይኖር ኖሮ ምናልባት ይችኛው ፌቨን ትመጣ ነበር እንዴ ይሄኛው ታሪክ ኔ በጣም የመሰጠኝ እዚህ መጽሐፍ ላይ ሳነብ ከአንቻፍ እንድንሰማው ከፈረሷፍ እንዲሉ ከአንቻፍ እንድንሰማው የፈለግኩበት ምክንያት ብዙዎች መውደቃቸው የዓለም መጨረሻ አድርገው ያስቡታል አ ሰባተኛ ክፍል የነበረችው ፌቨን ከዛ በኋላ የትምህርት ህይወት የሚባል እንዳለ አታስበ ይሆናል አይደለም በተለይ ደግሞ ሲደግም የድግግሞች መውደቆች ይኖራሉ አንዳንዴ አንዴ ላይ ሆን ይችላል የምንወድቀው በአንድ ነገር ላይ በአንድ ነገር ላይ ምንፈተነው አንዴ ብቻ ላይሆን ይችላል ሁለቴ ሶስቴ ሊመጣ ይችላል ያ ነገር ሁለቴ ሶስቴ ሲመጣ ግን ወደ ምን ሼፕ እያደረገ እንደሆነ ወደ ምን እያስተካከለ እንደሆነ እንዘነጋዋለን አደለ እስቲ እሱ ጋር ጥሩ ፖይንት ነው ምክንያቱም ብዙ ወጣት ላይ አሁን ካምፓስ ላይ ብታይ ወይ ደርሰው ምናልባት ልጅ ስለሆንን ነው ግን ኢቭን ከዛ በኋላ አንዳንዴ ሶሻል ሚዲያ ላይ አሁን እኔ መጽሐፍ ከጻፍኩ በኋላ አንድ ልጅ ጠፍቶ ሼር አረጉኝ ጉኛንችን ታሪክ መሰል እናቱ በጣም ለፍታ ነው የምታስተምረው ፈተና ሲወድቅ አንቺ እንደዚህ ለፍተሽ እያስተማር ፈተና መውደቅ ምናም ብሎ ለእናቱ ደብዳቤ ጽፎ ጠፋ ሰባተኛ ክፍል ተማሪ ነው እና ፌስቡክ ላይ አፋን ተብሎ ፖስት ሲደረግ ሰዎች ሼር አረጉኝ ከእኔ ታሪክ ጋንትን ስላለባቸው እና አንዳንዴ የሰዎች ኤክስፔክቴሽን እና እኛ ያለንበት ነገር ሲጋጭብን ራሳችንን እንደ ፌለር እና እና ያንን ነገር ፋይት አድርገን ከማሸነፍ ይልቅ ግን ምንመርጠው ተስፋ መቁረጥ ከዛ ነገር ውስጥ መጥፋት ብዙ ተማሪዎች አሁን ካምፓስ ላይ ራሳቸውን ያጠፋሉ ግሬድ ሲበላሽ ምናምንና ያን የሰባተኛ ክፍል ስወድቅ በቃ ትምህርት አይሆነኝም ብል ኑሮ እንደዛ የምንልበት ፋሚሊ ብል ኑሮ አሁን አይመጣ ምን አሁን ማስተርሴን እየሰራሁ ያኔ ተስፋ ብቆርጥ ያኔ ትምህርት ማለት ለፌቨን አይሆናትም ብን አሁንም የምሰራውን ስራ መስራት አልችልም አሁንም መማረውን ትምህርት መማር አልችልም እና እንደዚህ አይነት ስሜት የሚፈጥሩብንን ጊዜያቶች ማለፍ ስንችል የተሻለውን ነገ ማየት እንችላለን ከዛ በኋላ በሌላም ህይወቴ ውስጥ ቻሌንጆች ገጥመውኛል ፌለሪቲ የሚባሉት በስራ ብትለው በሌሎች ነገሮች እነዛን ነገሮች አልፌ ነገ የተሻለ ሰው መሆን እንደምችል ማየት ነው ትልቁ ነገር እንጂ አለመውደቅ አይደለም አለመውደቅ አልችልም እየተራመድኩ እስከሆነ እየሮጥኩ እስከሆነ እየሰራው እስከሆነ አለመውደቅ አልችልም ለአለመውደቅ ቁጭ ነው ማለት ያለብ ወይም ምንም አለማድረግ ያለብ አስሎንጋስ እስከ ሮጥኩ ድረስ ሜዳሊያ የሚሸለሙት ሯጮች እየሮጡ ወጣ ተነስተ ይሮጣሉ ነው እነሱ የሚያስቡት ያንን ሩጫ ሲጨርሱ የሚያገኙትን ነው እንጂ በመሀል ስለወደቁ የሩጫው መጨረሻ መውደቁ ጋ ያንን ማሰብ መቻል አለበት ይሄ ጄኔሬሽን ሁሉ ነገር አልጋ በአልጋ ስኬት በስኬት አንዴ ትሬኒንግ ሰጥ አንዴት ልጅ እንዲያለች የምፈልገው በአቋራጭ መክበር ነው ሰባት ስራዎች ነገር ሞክሬ በሰባቱም ስኬት መሆኘ ከዛ ትልቅ ሰው ይቻላል እኔንም ማስገብኝ ዛ እና ሁሉም የሚፈልገው የሆኑ ሰዎች ሶሻል ሚዲያ ላይ የሚያያቸውን ሰዎች የሆነ ኢንፍሉዌንስ ፈጥረዋል ሰዎች እነሱ ነገ መሆን ነው እነሱ ሰዎች በጣም ብዙ ጊዜ ወድቀው ብዙ ጊዜ ብዙ ድንጋይ መቷቸው ብዙ ነገር ውስጥ ገብተው ተስፋ ቆርጠው ከዛ እንደገና ተነስተው ነው እንጂ የደረሱት ብድግ ብለው ተጽዕኖ ፈጣሪ የሆኑ ሰዎች የሉ ነገ ተጽዕኖ ብፈጥር ብሎ የገና አባት የሚሰጡን ስጦታ አደለም መንገዱን ለመሄድ ዲሳይድ ማድረግ አለብን ፌለሪቲ አንድ ት አደለም ደግሞ የሆነ ሰሟን ሆነን ፈተና አለቀ የምንለው አደለም በቃ እስክንሞት ፈተና አለ እስክንሞት መውደቅ ዋናው ነገር እኔ ምን ምላሽ ሰጠው ለፈተና አንድ ሰው እንደውም ስኬትን ሲያብራራ ምናለ ስኬት የሚለው ቃል ራሱ መሰካት ከሚል ቃል ነው የመጣው ይላል መሰካት ማለት ከትላንትናው ነው ስህተቶቻችን ከትላንት ጥፋቶቻችን ከትላንት ውድቀቶቻችን ከትላንት ፈተናዎቻችን የተማርነውን ትምህርት ነገ ደግሞ እንደርስበታለን እንሆነዋለን እናከናውነዋለን እንፈጽመዋለን የምንለውን ማንነታችንን አምጥቶ ዛሬ ላይ ሁለቱን መሰካት ነው ይል ትላንት መውደግ የሚቆር ነገር አይደለም በቃ ማለት ነገር አይደለም። ስኬታማ መሆን የሚፈልግ ሰው የሆነ ነገር በህይወት ውስጥ ለውጣለው ይሄ እኔ ህይወት እንዲሆን ፈልጋለሁ የሚል ሰው መራመድ አለበት የተራመደ ሰው ወይ እንቅፋት ይመተዋል ወይ ይወድቃል የሚራምድ ሰው ነው የሚወድቀው እንዳል የቆመ ሰው የቆመ ሰው ቁጭ ያለ ሰው አይወድቅም ቁጭ ማባለታችን ባለመራመዳችን በመቆማችን ባለንበት በመጽናታችን ምክንያት ውድቀት የለብንም ማለት ደግሞ ወደ ስኬት እየሄድን ነው ማለትም ማረጋገጫ አይደለም እና ቆንጆ አርገሽ ነው የተረተንሽልን እስ ሁን እውነት ነው እኛ ቁመን መሄዱትን እያየን ሊሆን ይችላል እስቲ አሁን ሰባትን እንሻገር ና ሃይስኩል ኒድ ሃይስኩል ላይ ብዙ ሰው ደግሞ በዛ በፈተና ውስጡ ነው ለምን ሃይስኩል ያለውን የህይወት ታሪክሽ ፈለግኩት መሰለሽ በፈተና ውስጡ ሆኖ በችግር ውስጥ ሆኖ በመውደቅ ውስጥ ሆኖ ነገር ግን የሚሰጥ የሆነ ሪኮግኒሽን አለ በተለይ እዚህ መጽሐፍ ላይ አራዳ መስሎ ለመታየት የምታደርጊያት ጥረት የነበረውን እንድናነሳው ስለፈለኩ አንዳንድ ጊዜ ከምን አንጻር ነው ስኬትን ዲፋይን የምናደርገው የሰዎች ቅቡልነት ስላለ ብቻ ሰዎች ሪኮግናይዝ ስላደረጉን ብቻ ሰዎች እሷ ኳ ስላለ የሆነ ነገር ስለተባለ ብቻ ትክክል ያ የእኛ የህይወት መስመር ነው ወይ የሚለውን ምክንያቱም በተመኘ ነውና አሁን ባለነው ህይወት መካከል ብዙ ጊዜ ለውጥ ማነው ክፍተት ይኖራል አይደል አንቺ ትመኛቸው የነበረ እንድትሆኝ መሆን እፈልጋለሁ ብለሽ የምታስቀምጫቸው የነበረው በተለይ መጽሐፉ ላይ አለ አፍሪካን ስታይ ምናምን መሆን የምትፈልጊያቸው ነገሮች አሉ ን ያደግሽ ነው ወደ ወጣትነቱ እየመጣሽ ነው ሃይ ስኩል ገብተሻል ያኔ ደግሞ አራዳ ለመስሎ ለመታየት ጥረት አድርጌ ነበር እናት አራዳ መስሎ ለመታየት ብቻ ሳይሆን አራዳነች ነች ፌቪ ስላሉ ሆነች ለመገኘትም የምታደረግ ትግል እዚህ ጋር ጽፈሸዋል እና ስቲሱን ኤክስፔሪንስሽን እናውረው ባይዘዌ ተሳክቶልኛል ደ እነት ነው ያው እንግዲህ ትንሽ ፍጥነቱም አለ ሶሽብልነቱም አለ እና ሰው ዝም ብሎ አይቶ የሚገምትክ ሰው ማለት እንዲ አይቶ ፌቨን ማለት ብሎ የሚገምተው ሰው እና ትንሽ ያለኝን ነገር አክቲቪቴን እና ከሰው ጋር ያለኝ መግባት ያ በጣም ጠጭ ናት እ በጣም እንደዚህ ናት ምናም ይላሉ እና በቃ ስለዚህ ለእኔ እነሱ ሌብል ያደረጉልኝ አሪፍነት ያ ነው ማለት ነው እና በቃ የነቀው የበቃው ለመሆን ግዴታ ያን ነገር ማድረግ እንዳለብኝ እንዲሰማኝ ያደረጉኝ ር ፕሬር ነው ስለዚህ እኔም ደግሞ የሆነ ነገር ትቼ ያለሽ እንኳን ሰው ብሎኝ አችኝ ቢለኝ ራሱ ምሞክር ሰው ነ ትቼ ያለሽ አሉኝ እነሱ ደግሞ ቃሚ መሆን ትቼ ያለሽ አሉኝ ጠጭ መሆን ትቼ ያለሽ አጫሽ መሆን ትቼ ያለሽ ሲሉኝ በቃ ችላለ አልኩ ተሰብስበች ዳኒኤል ሆቴል ገባሽ በቃ ብቻ ነው ነገሮች ብቻ ነው የተለማመድኳቸው ምክንያቱም የሆነ ሰው መጥቶ ይሄን ነገር ታደርጊያሉ ወይ ሲለኝ አላቆም ማለት ስለማልፈልግ ስለዚህ ተለማመድኩኝ ያው ታሪኩ ላይ እንዳየኸው አዲስ ከተማ ስንገባ ከሴታችን አጠገብ ያለው ዳንኤል ሆቴል ነው ሁለተኛ ቤት የሆነ ማለት ነው ዳንኤል ህይወት እንግዲህ ከእሱ ጋር በተያያዙ ሁኔታዎች ነው የሚያልቀው ለምን ይህን አንዳንዴ በዙሪያችን ያሉ ሰዎች በመውደቅ ውስጥ ሊሆኑ ይችላሉ ወይ ደግሞ አንዳንድ ጊዜ እኮ እኛ ራእይ ብለን የምናስቀምጠውን ወይም በሀሳባችን የምናስበው እንደርስበታለን የምንለው ነገር በተግባር እስካልተከናወነ ድረስ ለሌላ ሰው አይገባው አደለ አንዳንዴ እኛ ራእይ ብለን ሴት የምናደርገውን ነገር የግድ ፈጽመ ነው አከናውነ ነው ካልሆነ ሰው አያውቁ ስለዚህ በዙሪያችን ያሉት ሰዎች የእኛን ፖቴንሻል ካላደረግ ነው ካልፈጸም ነው አያገባቸው ስለዚህ በሚያዩን ልክ ብቻ በምንናገረው ወይ በምን ሆነው በምናም ብቻ ይፈርጁንና አንቺ ይሄ ነሽ አንተ ይሄ ነ ይሉናል አይደል ከዛ ያንን ሆነን ነው የምንገኘው ፒር ፕሬሩ የሚመጣው አንዳንዴ ፒር ፕሬር ብቻ ሳይሆን በቤተሰባችንም በአካባቢያችንም ያሉ ሰዎች እሱማ እንዲህ ነው የሚሆነው ተብሎ በቃ ሳይፈልግ ሳይወድ በግዱ ያንን የሆነ ብዙ ሰው አለ ብዙዎቻችን እንድንሆን ና ሌሎች ደግሞ እንድንሆን የሚያስቡንን መካከል ያለውን ነገር ማስታመም ስለተሳነን በቃ ሰው የሚፈልገውን ብቻ ጫና ተሸክመን ያንን ለመሆን ብዙ ርቀት ይደናል አይደለም የሃይስኩል የህይወት ተሞክሮሽም እዚህ ጋር መጽሐፉን ሳነብ በጣም ብዙ ያስተማረኝ አንደኛው ነገር ያንን ሁሉ ርቀት እንድትሄጃ ያደረገሽ ዙሪያሽ የነበሩ ሰዎች ምክንያቱም በዛ ውስጥ ግን ደግሞ ያቺ መልካሟን ፌቨን አያት ነበረ ለምሳሌ የ97 ግርግር ላይ እዚህ መጽሐፍ ላይ እንደተቀመጠው የፕላዝማ ቲቪውን ሊሰብሩ ልጆች በሄዱ ጊዜ ፊትለፊት ቁማ አይ ይሄ ኮኛ ንብረት ነው ያለች ባይ ወይ የሆፕ ፖድካስት ቤተሰቦች አራተኛ እትም የንጉሱ ሴት ልጅ መጽሐፍ እየወጣ ነው ይህን መጽሐፍ አግኝታችሁ ብታነቡትና ይህን መጽሐፍ በደንብ ብታነቡት በጣም ብዙ ነገር ትማሩበት አላችሁ ብዬ ሪኮመንድ ማድረግ እፈልጋለሁ እና ግን ነበረች ምክንያቱም አንዳንዴ ለአራዳ ሆነች ዱር የሆነች የሚባል ስም የሚሰጣቸው ሰዎች የሚሰጣቸው ካራክተር አለ ለነገር ደንታ የላቸውም አድቬንቸሩ ላይ ነው ፎከስ የሚያደርጉት ነው አደለም ሶ የነገ ህይወት የላቸውም ዛሬን ነው የሚኖሩት ነው እንደው ሱሱን ምን ምን እንተውና እንደው ፐርሰናሊ ሲታይ ያ ነው አይደለ መነሻ የሚሆነው ግን እኔ ደግሞ ያንን አይነበረ ታሪኮችሽ ላይ ሬዚስት ታደርግ ነበር የስሩም አለ አይደለ 97 ጋር ተያይዞ አው እኛ ሩጠን ወደ ቤታችን ይሄድ ነው ይዛኔ እናንተ መርካቶ አካባቢ በደንብ ከተማ ተማሪ ሆኒ ነው አዲስ ከተማ እኮ ነው የመርማሪ ምንትናለ እና አውቶብስተራ ነው ያለው ችግር አራት ኪሎ እና ግን ምን አይነበረ እዛ ውስጥ ያለ አንድ መልካም የሆነች ማለት ሰዎችን ፕሮቴክት የምታደርገው በኋላ የምናነሰዋለን የተጽዕኖን ሀይል ተጽዕኖ የመፍጠርን ሀይል በደንብ እናነሰዋለን እና ግን ደግሞ በዛ ውስጥ ደግሞ የሃይ ስኩል ውስጥ አንድ ነገር እንድናነሳው ዛሬ በመውደቅ ውስጥ ያለ ሰው ፈተና ውስጥ ያለሰው ችግር ውስጥ ያለ ሰው ከዛ ቶሎ ተምሮ እንዳይሻገር የሚያደርገው ነገር ሌደር ማስቀመጡ ነው ፕሮካስትኔት ማድረጉ ነው በቃ ያደርጋል ብዙ በቃ ነገ ጀምረዋለሁ ሰኞ ጀምረዋለሁ መስከረም አንድ ጀምረዋለሁ እንደውም አንቺ ምን መስከረም አንድ አይደለ ከዛ አንድ አይቆጠርም እና እስቲ ሌይደር በማስቀመጥሽ አምሹር የተወሰኑ መስከረም አንዶችን አሳልፈሻል መስከረም አንድ መስከረም አንድ አድርገዋለሁ ከዚህኛው ህይወት ወጥቼ በቃ የተሰጠኝን የህይወት መስመር ገባበት ብለሽ ብዙ መስከረሞችን አሳልፈሻል እና ለይደር ማስቀመጡ ምን ምን ችግር ያመጣል ህይወታችን ላይ እንግዲህ ያው እንዳልከው መስከረም አንድ ሁሌ ለውጥን ብዙዎቻችን የምንፈልግበት የምናቅድበት ከመስከረም አንድ ጀምረን ይሄን እንጀምራለን ይሄን እናረጋለን ላለና ብዙ ጊዜ ላይ ከአዲስ ሽንጋ በተያያዘ ነው እንደዚህ አይነት ውሳኔዎችን የመወስን የነበረው ስለዚህ መስከረም አንድ ብዬ አንድ ላይ እና በደንብ ደግሞ እንትን አንድን ስለማቆም ብዬ ራሱ ኢቭን አልገባሁም ቤት ከአንድ ጀምሮ ለማቆም እና አንድ ላይ ጠዋት ላይ ጓደኞቼ ሲያገኙኝ አንቺ ከመስከረም አንድ ብለሽ አለ በእንዴ ትላንት እንደዚህ ስ አንድ አይቆጠርም አልኳቸው እና ዲሲዥን ከበቀንናት የምንወስነው ሳይሆን የልብ ውሳኔ ነው ያለው እና ከልብ ስትወስን አሁን ትወስናለ ቀጠሮ የምትሰጥለት ጉዳይ መኖር አለበት ብዬ አላስብም እና ምንድነው ቱጌቲት ትደን ዶይት ነው ይላሉ አሁን ነው ለእኔ የተሰጠኝ ጊዜ አሁን ነው ነገ የማን እንደሆነ አላቁም እና በጣም አሁን በማድረግ አምናለው ቀጠሮ ባለመስጠት ነገሮችን የሆነ ነገር በማድረግ በዛ ጊዜ ላይ ምንጎዳሽ ካልከኝ ያንን የሱሰኝነት ያንን ከባዱን ህይወት አርዝሞብኛል መስራት የምፈልገው ማለት የትምህርት ቤቱን ብዙ ኢንጆ የሃይ ስኩልን ትምህርት ብዙ ኢንጆ አላረኩትም የሃይ ስኩል ነው ብዙም አቀው ማለት ከትምህርቴ ጋም ብዙም አፌክት አድርጎኛል ከቤተሰብ ጋር ያለኝን ህይወት አፌክት አርጎታል ያሳለፍ ቁጥት ወስኜ ብተው ያን ሁሉ ጊዜ አላለባክንም ነበረ ምክንያቱም ለረጅም ጊዜ ከቤተሰብ ጋር ማላወራበት ጊዜ አለ የውጩ ሰው ለነሱ የሚያመጣው ኮምፕሌን አለ እንዳልኩ ደግሞ የተጽዕኖ ያን የጀመረ ነው እኔ ብቻ ሳልሆን ብዙ ጓደኞቼ እዛ ውስጥ ለመግባታቸው ምክንያት ሆ አይነት ሰው ነ ስለዚህ በእኔ ብቻ አይደለም ቤተሰብ የሚቸገረው እኔ ቤተሰብ ጋር በሚመጣ ብዙ ፋሚሊ ነው ልጃችንን እንደዚህ ያረገችብን ልጃችን ቀጠሮ የምትሰጣቸው ነገሮች የህይወትህን ሰከንድ ስቴፖችን ያረዝሙበሃል ቀጥሎ ልሰራ ያለውን ነገር ይሄን ነገር ዛሬ ከሰራውት ነገ ሌላኛው ጉዳይ ላይ መግባት ይችላሉ አንዱን ሳልገድል ግን ሁለተኛው ላይ መግባት ስለማልችል ሁለተኛውን ሳ ላይ ሆኖ የምኖረው ዛሬ ከጨረስኩት ግን ነገ ቀጥ ደግሞ መስራት ያለውን አስባለሁ እና የብዙዎቻችን እንትን ይመስለኛል ዊክነስ ብዬ ልጠቅሰው ይችላለሁ እና። ዛሬን የማድረግ አስፈላጊነትን ስናቀው ነው ነገ ደግሞ የተሻለ ሰው መሆን እንደምንችል እናስበው ዛሬ ያልኩትን ነገር ዛሬ ማድረግ ስችል ነው ነገ ያልኩትን ነገ ማድረግ ምችል ለነገ እርግጠኝነቴ ዛሬ ራሱ ዛሬ ላይ ያለኝ በጉዳዩ ላይ ያለኝ ዲሲዥን ሜኪንግ ነው የውሳኔ ሰዎች ብንሆን ዛሬ ላይ የሆነ ነገር ሲሳካልኝ ይላሉ የሆነች ብር ሳገኝ ብሎ የሚያስብ ሰዎች አሉ እንዲህ ሰው መሆነው እችን ትምህርት ልጨርስና ቺን ብር ሊያዝና እቺ ደረጃ ላይ ልድረስና አሁን ያላረኩትን ነገር አላርገ የምናገኛቸው ነገሮች ያለንን ነገር ማግኒፋ እያረጉታል እንጂ አይፈጥሩም እኔ ውስጥ ያለውን ነገር እያሳደግኩበት ነው ሄደው የሚመጣው ገንዘብ ውስጥ ያለውን ፖቴንሻል ማወጣበት ማገኘው ስቴጅ ውስጥ ያለውን ነገር ማወጣበት እንጂ የሆነ ገንዘብ ላይ ደርሻ አይደለም ፖቴንሻል አሁን የጀመርኩት ነገር ነው ነገ ሰፊውን ሳገኝ አገኝ ማደርገው አሁን ዛሬ ባለችን ትንሽ ጊዜ ባለችን ትንሽ ገንዘብ ባለችን ትንሽ ኮኔክሽን ባለችን ትንሽ ትንሽ ትንሿ ውስጥ ግን የዲሲዥን ሰሆነ እሷ የሚጠቀማት መጽሐፍ ቅዱስ የሚለው በትንሹ የታመነ በትልቁ ነው በትንሹ ነገር ላይ የውሳኔ ሰው መሆን ጥሩ ነው ብዬ አምናል ልክ ነው ትላንታችን አልፏል ከትላንታችን ምንም የምናመጣው ነገር የለም ነጋችን ደግሞ የኛ ስለመሆኑ ምንም ማረጋገጫ የለንም አንድ ማረጋገጫ የሆነን ነገር ግን ዛሬና አሁን ነው ሆ ፖድካስት በጣም ሸጋ የሆነ ቆይታ ከንጉሱ ሴት ልጅ ጋር ከፌቨን ጋሻው ጋር በጣም ቆንጆ የሆነ ቆይታ እያደረግን ነው ካፍታ ቆይታ በኋላ እንመለሳለን ተመልሰናል በሆ ፖድካስት ከንጉሱ ሴት ልጅ ከፌቨን ጋሻው ጋር ሸጋ የሆነ ቆይታ ከትላንታችን ስለመማር እያወጋን ነው ቆይታችን በጣም ሸጋ እንደሆነ ተስፋ እናደርጋለን ያው እንደተለመደው ቻናላችንን ሰብስክራይብ ማድረጋችሁን ሼርም ማድረጋችሁን ይህን ቪዲዮ ከወደዳችሁ ደግሞ ላይክ ማድረጋችሁን አትዘንጉ ፌቪዬ እስኪ የትላንትን ክብደት አሁን እንግዲህ ከትላንታችን መማር ስንል ትላንቶቻችን ምን ያህል ከባዶች ናቸው ትላንቶቻችን መክበዳቸውን የምናውቀው ዛሬን ስንሻገራቸውና ስናልፋቸው ነው እንዴት እንሻገራቸው እንዴት እንማርባቸውን እያየ ነው አደለም የትላንትን ክብደት እስኪ ደግሞ እናይ የትላንት ክብደትስ ዛሬ ላይ እንዳናከናውን እንዳንፈጽም እንዳንሻገር ምክንያት አይሆነንም ወይ ምክንያቱም የሆነ ሸክም ተሸክመን መሻገር ይከብዳልና እስቲ ትላንቶቻችንን እናንሳና የትላንት ክብደት ምን ያህል ነው የትላንት ክብደት አንተ ጋር ያቆየህበት ጊዜ ልክ ነው ላይክ አሁን መጽሐፌ ላይ አንድ የተሸከምኩት የሚለው አለ እና እዛ ላይ ከፎርጊቭነስ ጋር አያይ ነው ግን ትላንትናም እንደዛ ነው እና መምህሩ እንደዚህ ነው ውሃ የሚያስይዛቸው እና የዚህ ውሃ ክብደት አንተኑ መልሽ ውሃው ክብደቱ ምን ያህል ነው ነው አምስት ደቂቃ ብትይዘውስ ትንሽ ይከብዳል ሀያ ደቂቃ ስትይዘውስ ችላለሁ ብለሽ ነው አንድ ሰዓት ብትይዘውስ በጣም ይከብዳል ቀኑ ሙሉ ስትይዘውስ እጄ ፓራላይዝ ያረጋል ስለዚህ ችግሩ የውሃው ክብደት ሳይሆን አንተ እጅ ላይ የቆየበት ሰዓት ነው አንተን የሚጎዳ ለአንተ ፔን የሚሰጥ መጨረሻ ላይ እጅህንም ፓራላይዝ ሊያደርግ ይችላል አለቆን ባልክ ቁጥር ፔኑ እጅህ ላይ ነው የሚሆነው ስለዚህ ፓስቶቻችን የትላንት ህመሞቻችን የተጎዳናቸው ጉዳቶችን እነሱ አደሉም ከባዶች የያዝንባት የጊዜ ልክ ነው ብዙ ሰዎች ዛሬ ላይ ቁጭ ብለው የሀያ ዓመት ታሪካቸውን የማውራት አቅም አላቸው የሚያወሩት በሌሰን ሳይሆን በምሬት ነው አሁን የትላንትና ታሪክ ሁሉም አለው ግን የትላንትና ታሪኩን እንዴት ያውራው ከብዶት ነው ታሞበት ነው ተጨንቆበት ነው ተስፋ ቆርጦበት ነው ነገ ህይወት የለም እያለ ነው እያወራ ያለው ወይስ አልፌዋለው አሸንፌዋለው እናንተም ትችላላችሁ የሚል ይዞ እየወጣበት ነው ያለው ሁልጊዜ ምንላለው ሁለት ሰዎች አንድ አይነት ችግር ገጥሟቸው አንደኛው ሜሴጅ ያደርገዋል ሜሱ አንዱ ደግሞ ሜስዳፕ ይሆንበታል ስለዚህ አሁን ታሪኩ አደለም ፖይንቱ ሁሌ ምንላለው እኔ መጽሐፍ የጻፍኩት እኔ የተለየ ታሪክ ስላለኝ አለም ከብዙዎቻችን ጋር የተመሳሰለ ታሪክ ነው ያለኝ በአድግሽን ለማለፍ በፌሬሪቲ ለማለፍ ልጅ ለማጣት የመጀመሪ አይደለሁም የመጀመሪ አይደለሁም በየም ጽፍ ካለ ልዩነታችን የሚመጣው የመጣብን ፈተና ላይ መልስ ነው መልሰ ሶ እንደኔ ልጇን በማጣቷ ዲፕሬሽን ውስጥ የገባች ራሷን ያጠፋች ራሷን የጣለች ብዙ ሴት አለች ያንን ደግሞ ታሪክ አርጋ ኢትስ ኦኬ ሀፕን ያረጋል ይሄን ተወተን ደግሞ ሌላ ታሪክ መስራት እንችላለን እንደኔ አዲክሽን ውስጥ የገባ ብዙ ሴቶች አሉ ግን በአዲክሽኑ ምክንያት ከኔ ጋር አብረን አዲክሽን የጀመርን ከኔ ጋር እንደዚህ አይነት ላይፍ ስታይል ውስጥ ነበርን አንዳንድ እስካሁን ያልወጣሉ አንዳንድ እንደውም ሌላ ህይወት ታሪክ ውስጥ የገቡ ማለት ሳስባቸው በጣም የሚያሳዝኑ የልጅነት ወዳጆች ያሉ የጀመርንበት የያዝነው ነገር ምን ጋር ድርሶናል ነው ትላንትን ሌሰን እናርገው ወይስ የተስፋ መቁረጥ የዲፕሬሽን የምናምን አሁን የምንላቸው ሪፒትድሊ ወጣቱ የሚጠቀማቸው ቃላቶች ናቸው እነዚህ ስለዚህ ትላንትናችንን ምን እናርገው አባቴ እንዲያርጎኛል እናቴ እንዲያርጋኛለች ወንድሜ እንዲያርጎኛል ባሌ እንደዚህ ያርጎኛል ልጆቼ እንደዚህ ያርገውኛል ሁላችንም ልናወራቸው የምንችላቸው የሆኑ ነገሮች ሊኖሩ ይችላሉ ምን እናድርገው ስለዚህ ያንን ነገር ለምሬት ከተጠቀምኩበት ወይም ለጸጸት ከተጠቀምኩበት ሁሌ ይዞ ያስቀረኛል እኔ ጋር ያለው ምናልባት ያንን ያደረጉን ሰዎች ያንን እንዳደረጉ ረስተውታል ህይወታቸውን እየኖሩ ነው እነሱ ደስተኞች ናቸው እኔ እነሱን ተሸክሜ ግን ቁጭ ማለት የለም እኔ ማስቀመጥ ነው ያለብ ጤነኛ ህይወት የመኖር ስላለብ ከትላንትና ካዘንባቸው ሰዎች ጋር መፋታት አለብን ከትላንት ህይወቶቻችን ጋር መለያየት አለብን ከነሱ ጋር ካልተለያየን እኛ ጋር በቆዩ ቁጥር ጠቅሳለሁ ለካንሰር ምክንያት ከሆነ አንዱ ምክንያት አንፎርጊቭነስ የትላንት ነገሮቻችንን እያሰብን መሬት የተበዳይነት ስሜት እነዚህ ነገሮች ባሰላሰል ናቸው ቁጥር እኛን ነው በሽተኛ የሚያደረጉ ሶ አንድ ምክንያት ስጡኝ እኔ በሽተኛ መሆንበትን ጉዳይ እ የምቀመጥበትን እኔ የምታመምበትን የምሞትበትን ጉዳይ እ መኖር አልፈልግም አሁን መተው ያለብኝ ሰዎቹ ምንም ስለማደረግላቸው አይደለም በመተ አሁን ደክስ ብዙ የምንጠቅማቸው ትላንቴንም ሰዎች ብተዋቸው ተጠቃሚ ሆኔ ነገ የሚኖረኝ ኔ ከዛ ከትላንቱ ያልተፋታ ሰው ግን ነገ የለው ሌሰን አድርጎ ማለፍ ያልቻለ ሰው ነገውን ብራይት የሆነ ነገ ማየት አይችልም እና እኔ ዲስደይስ አንድ ነገር ገብቶኛል ሁሌ ቻለንጅ ሲገጥመኝ ደግሞ ምን የሚወራ ታሪክ ሊኖረኝ ነው የምለው ልጠፋ ነው አለለም ሰዎች ቻሌንጆቻቸውን የሚወራ ታሪክ ሊሰጣቸው እንደሆነ ማሰብ ከጀመሩ ያንን ንጆ እንደም እየጻፉት ነው የሚያልፉት የሆነ ሰው በሆነ ምክንያታቸው ቻሌንጅ ሲያረጋቸው እንደዚህ ቻሌንጅ ተደርጌ ነበር ምክንያቱም ነገ ታሪክ ነው ነገ ተነስቶ ተስፋ ሊቆርጥ ላለ ወጣት ነገ መንገድ ሊጠፋው ላለ ወጣት ኦኬ ሳም ይሄንን አልፎበታለን እሱም እንዲተሰድቦ ነበር እሱም ተብሎ ነበር እሱም እንዲወድቆ ነበር አንዳንዴ ዛሬ ላይ እንደዚህ ዝን ሳሚ አንድም ፈተና ያሳለፍ ምንም ነገር ገጥሞህም ማታቅ ትላንት የሚባል ፔን የሚባል ስብራት የሚባል ገጥሞህም ማታቅ ሰው ትመስላለ እንዲ የተወለድ የሚመስላቸው እና ምን ይላሉ አንተ ምን አለብህ ይለዋል እና ብዙ ነገር ነበረብክ ከነዛ ነገሮች ጋር ለመኖር ባለመፍቀድህ ነው ዛሬ ላይ ሁሉም ሰው ዛሬ ላይ የሆነ ቦታ ላይ ደርሶ ሲታይ ምንም ስለሌለበት ትላንት ስለሌለው ፈተና ስለሌለው የትላንት ታሪክ ስለሌለው ሳይሆን ከትላንት ታሪክ ውስጥ ቴስቲሞኒውን ይዞ ስለወጣ ነው ህመሙ ሳይሆን የምናይበት የይታ መነፀራችን ብዙ ጊዜ ነገሩ እኛ ላይ የሚኖረውን አቅም ይወስነዋል ብያምናለሁ አንዳንድ ጊዜ ትላንቶቻችንን መልቀቅ ባለመቻላችን የትናንትናውን ሸክም የትላንትናውን ድርቶ አንዳንድ ትላንትና ድርቶ ነው ካልተማርንበት እንደ ሸክም ከያዝ ነው እኮ አይጠቅመንም ከክብደት በላይ ሌላ እንትን የለውም አሁን አንዳንድ ሰው ቅድም እንዳልች ነው ስለ ትላንቱ በጣም በማር በጣፈጠ ቃላት አሽሞን ሙኑ የትላንት የነበሩትን ህመሞች ያወጋል ግን ምን አስተማሩትን አያውቀው እንዲ ነበር እንዲገጥመው ነበር እንዲሁ ነበር ይህን ከዛ ያንን ምክንያት ያደርገዋል ለዛሬ ያለበት የህይወት ደረጃው ለዛሬ ያለበት የዝቅታ ልኩ ምክንያቱ ሰበብ ነው የሚያመጣቸው አይደለም ደግሞ ጥቂቶች ያወቁበት ደግሞ የትላንት የነበሩ ህይወታቸውን ተናግረው ግን አሁን ያለበት የህይወት ከፍታቸው ትላንት የነበሩበት ዝቅታቸው ምክንያት እንደሆነ አንዳንዴ እንደውም የስኬታማ ሰዎች መለኪያቸው የደረሱበት ከፍታ ሳይሆን የተነሱበት ዝቅታ ነው ይባላል ከየት ነው ዝቅ ብለው የተነሱት አለም ላይ በጣም ተጽዕኖ የሚፈጥሩ አለም ላይ በጣም ስኬታማ ሆኑ ብለን የምናነሳቸው ሰዎች መለስ ብለን የኋላ ታሪካቸው ብናይ በጣም ከሰው በታች ዝቅ ያለ ህይወት ውስጥ ነበሩ ደጋግሞ ሲወድቁ ነበር ደጋግሞ ፈተና ውስጥ ነበሩ ነገር ግን ያንን መሻገር በመቻላቸው መሻገር ብቻ ሳይሆን ከዛ መማር በመቻላቸው ከትላንት መማር አይደለም እያለን ያለ ነው ከትላንት ለመማር ደግሞ አንደኛው ትላንትን ይቅር ማለት ያስፈልጋል ትላንት የነበረው አለዋቂው ሰሚ ትላንት ኤክስፖጀሩ ትላንት ኤክስፔሪንሱ ጥቂት የነበረው ሳሚ የተሳሳታቸውን ስህተቶች ይቅር ማለት እስካልቻልኩ ድረስ በዛሬው እንግዲህ አውቋል ብዬ ባሰብኩት ዛሬ በቃ ምንድነው ዋይዝ ሁኗል ብዬ ባሰብኩት ሳሚ የትላንትናውን ሳሚ ጀጅ አድርጌ ልፈትነው አልችልም ወይም ደግሞ ለወቅ ሰው አልችልም ትላንቱ መልቀቅ ያስፈልጋል ስለቀው ግን ትምህርቱን ይ ነው ቅድም እንደውም ስታነሺ በጣም ደስ ያለኝ አንድ ታሪክ አለ አባታቸው በጣም በጥባጭ የሆነ ጠጭ የሆነ እናታቸውን የሚደበደብ አባት የነበራቸው ሁለት ወንድ ልጆች እነሱ አድገው የራሳቸውን ህይወት ሲመሰርቱ አንደኛው በጣም ሰካራ ከአባቱ ባሰሆን አባቱን ተካ አንደኛው ደግሞ በጣም ጨዋ ለቤተሰቡ የሚተጋ የሚታትር ሰው ሆነና ሁለቱን ሲጠይቋቸው እንደዚህ አይነት ህይወት እንዲኖራችሁ ምክንያቱ ምንድነው ሲባሉ ሁለቱም አባታችን ነው ያሉት ያዩበት መንገድ ነው አባታቸውን አንደኛው በቃ አባቴን መሆን ነው የምፈልገው ብሎ አባቱን ኮፒ ያደረገ አንደኛው ደግሞ አባቱ ውስጥ ያሉትን ስህተቶች አየና የአባቱን ሴቶቶች ማስተካከል ላይ ያለብኝ ብሎ እናዛን ማስተካከል አደረገ ግን አሁን እሺ ትላንትናችንን በይቅርታ ለቀቅ ነው ከትላንታችን ታረቀ ትላንታናችንን ስንለቅ ዛሬ ላይ ደግሞ አቅማችንን ማወቅ አለብን አደለ መጽሐፉ ላይ ባሉት ታሪኮች ውስጥ እንደውም የማየው ብዙ ሰው በኋላ ላይ እንደውም ሪኮመንድ ያደርጉሽ የነበረ እንደው የሚነግሩሽ የነበረ አንቺ የተጽዕኖ የማድረግ ሀይል አለሽ ሌሎችን ኢንፍሉዌንስ የማድረግ አቅማንች ውስጥ አለ ብለው ብዙ ሰዎች እንደውም ይመክሩሽ እንደነበረ መጽሐፍሽም ላይ ጽፈሻል እና በተለይ ይሄ ሀይ ስኩል አሁን ቅድም የሚያነሳሹ ሱሱ ጋር ተያይዞ ሌሎች ሰዎች ሱሱ ውስጥ እንዲመጡ የመሳብ አቅም አደለ ከዛ በኋላ አሁንም በህይወትሽ ውስጥ ያለሽ በጣም ለብዙዎች እየተረፈ ያለ ትልቅ የሆነ ካምፔን አለሽ ልብሴ ለእህቴ አደለ ቅድም እንደውም ከካሜራ በፊት እያወራን ነበረ የት የት ደረጃ እንደደረሰ አለ እንደዚህ አይነት ኢንፍሉዌንስ የማድረግ አቅምንስ ለመረዳት አሁን አንድ ሰው የትላንቱን ከለቀቀ በኋላ ቀጥሎ እሺ ዛሬ የምንላከናውን ስለ ነገ የምንላስብ ሲል አቅሙን ማወቅ አለበት አይደል አቅማችንንስ እንዴት እንወቀው መጀመሪያ እንዳልከው ከትላንት መለየት ዋናው ነገር ሆኖ ሳለ ዴን ሰው እራሱን መጠየቅ አለበት ለምን ወደዚህ ምድር መጣው ምንድነው የህይወት አላማ የት ጋር መድረስ አለብኝ እንዳልኩ መጽሐፌ ላይ ኔ ወደፊት መሆን የምመኛቸውን ነገሮች የጻፍኩት ሰባተኛ ክፍሎ ነው እንግዲህ በወደኩበት ዓመት ልክ ነው ዓመት ነው እንግዲህ እርዳታ ድርጅት እንደሚኖረኝ ያኔ በጣም ብዙ ወላጆች ይሞቱ ነበር በኤች እና ወላጆቻቸው በኤች አይቪ የሞቱባቸው ህጻናትን መርዳት ከዛ አስተማሪ መሆን ታዋቂ መሆን የሚል ጽፌ ነበር ኦቪየስ በህይወት የሚገጥሙ ቻሌንጆች ደግሞ የህይወት አላማህን ሊያስረሱ ይችላሉ ከመስመር ሊያስወጡ ይችላሉ እንኳን አላማ እንደነበረኝ መኖር እንደሚገባኝ የረሳሁባቸው ጊዜያቶች ነበሩ ግን መለስ ብለህ ደግሞ የምታስብባት ጊዜ አለ ምንድን ነበር መሆን እፈልግ ነበረው ምንድን ነበር የልጅነት እልሜ ምንድን ነበር ፓሽኔ ምንድን ነው ውስጥ ያለው ፖቴንሻል ከዛ ደግሞ የሰው ልጅ አንዱ አላማውን የሚያገኝበት ራሱ ፔኑ ነው ከፔኑ ውስጥ ፐርፐዝ ይወጣል ስለዚህ ካለፍኩበት ህመም ውስጥ ምን ፐርፐዝ ማውጣት ይችላለሁ እኛ ያለፍንበትን መንገድ ያለፍንበት ነገ ሌሎች ሰዎች እንዳያልፉበት ነው ምንላለው መንገድ ስመጣኔ በቦሌ በኩል ስመጣ መንገድ ከተዘጋጋ ለአንተ ደውዬ ይሄኛው መንገድ ዝግ ነው ሌላኛውን አማራጭ መንገድ ተጠቀም ልሉ ምንድነው እኔ ስመጣ የገጠመኝ አንተን እንዳይገጥም እሶ ያለፍኩበትን ጃም ሌሎች እንዳይገጥማቸው እኔ ምን ማድረግ ብሎ ማሰብ እሱ ራሱ አንድ የኢነርጂ ሶርስ ነው ያለፈው ታሪክ ያልፏል ግን ሌሎች ላይ እንዴት ሌሰን መፍጠር ይችላሉ ሁሉም ሰው ከአንድ ፖቴንሻል ጋር ይፈጠራል የሆነ ሰው ናራል የሚሰጠው ፖቴንሻል አለ ያንን ነገር ማወቅ ነው ውስጥ ያለው አቅም ምንድን ነው ምንድን ነው ውስጤ የሚጮህለት ጉዳይ ውስጤ የሚፈልገው ነገር ምንድን ነው የሚለው ካሰበ ሰው የሚፈልገው ጋር ደረጃ ጋር የት እና እንዴት መድረስ እንደሚችል ቀጥሎ ማሰብ ይችላል ማለት ኢንጂነር መሆን ከሆነ ውስጤ ነበረው እንዴት ኢንጂነር መሆን ይችላለው የሚለውን ቀጥሎ ያስባል መጀመሪያ ግን ትላንትን ስጨርስ ቁጭ ብለ ማሰብ እኔ የዲቮሽን ጊዜ ነበረኝ ቁጭ ብዬ ዴን ዋትስ ኔክስት ይሄ ሁሉ በህይወት ያለፈ ሁሉ በህይወት የመጣ ይሄን አለፍኩኝ ማለት እንደ ሴት ከባድ ነው በሁሉም ማቅጣጫ ሲሆን አንዳንዴ ሰው ወይ ወይ በአዲክሽን ይፈተናል ወይ በትዳሩ ይፈተናል ወይ በልጁ ይፈተናል ወይ በፋይናንስ ይፈተናል እና በሁሉም ሆነብኝና ለምን በሁሉም ብዬ ራሴን ጠየኩኝ? ሶ ፋይናሊ ቁጭ ብዬ አሰብኩኝና ያለፍኩትን በሙሉ ያለፍኩት እኔ ለሌሎች ሰዎች ይሄን መንገድ ሲያልፉ ስትሬንግዝ እንደሆናቸው ነው ብዬ ዘመዱን ሰራውት ዋው ሶ ህይወቴን ሼር ማድረግ አለብኝ የመጣሁት መንገድ ሼር ማድረግ አለብኝ ሌሎችን ማስተማር አለብኝ ለዛ ነው ሳውዝ አፍሪካ እየኖርኩኝ ልክ እኔ ባለፍኩበት መንገድ ያለፉ ወጣቶች ምናምን ሳይ ይሄንን ነው መስራት የምፈልገው ሶ መመለስ አለብኝ የሰው ልጅ ደስታው ያለው የላይፍ አላማውን በመኖር ውስጥ ነው ብዬ አምናለሁ የህይወት ማወቅና ከዛ መኖር ነው ደስተኛ ያደርጋል ብዬ ማስቡና ልክ ያንን ነገር ሳይ ዲሲዥን ውስጥ የገባሁትና የትላንትናው ችግር ቢገጥመኝ እንኳን ይግጠመኝ ብዬ ውሳኔ ውስጥ የገባሁት ያንን በማወቅ ነው ሶ የሰው ልጅ ከሆነ ቻሌንጅ ውስጥ ይወጣል ከዛ ቆም ብሎ ማሰብ አለበት ማለት አንዳንዴ ከዚህ ውስጥ ወተን ደግሞ የሆነ ነገሩ ስንገባ የእሱኛውም ደግሞ ነገር ይመታሃል አንዳንዴ ሊገጥምህ የሚችለውን ቻሌንጅ ቀድመ ማለት አንድ የምወደው የመጽሐፍ ቅዱስ ቃል ማንም ቤትን ለመስራት ቢፈልግ ይላል መጀመሪያ ዋጋውን ይፈምኝ ይላል ወጪና ኪሳራውን ያስብ ቁጭ ብሎ ይሄንን ምን ሊገጥመኝ ይችላል በጣም ይገርመኛል እና ካለበለዚያ ግን ጀምሮ ቢተው ይላል ሰዎች ይቀልዱበታል ጀምሮ ነበር አቆመ ጀምሮ ነበር ፌላ አረገ ይሉታል ለምን መጀመሪያ ወጪና ኪሳራውን አላሰበም ይሄን ብሄድ ምን ቻሌንጅ ሊገጥመ ይችላል አንዳንዴ የሆነ ነገር ስናስብ ሰክሰሱን ነው የምናስበው ይሄ ቻሌንጅ ሊገጥመኝ ይችላል ይሄ ቻሌንጅ ሊገጥመኝ በዚህ መንገድ እወጠዋለሁ ብሎ ዋጋውን ተምኖ ይወጣል ሰው ከዛ በኋላ ፈተናውንም ያልፋል ስኬቱንም ንጆ ያደርገዋል ቆም ብለን ማሰብ ዋት ነው ሊገጥመኝ የሚችለው ቻ እንዴት እወጠዋለሁ ኢሞሽናሊ ሳይኮሎጂካሊ በሁሉም ነገር ምን አይነት ዝግጅት አለኝ አልሆነም ብዬ ቤተ ገብች የምታነቅበት ምክንያት የለኝም ሁሉንም ነገሮች ቀድሜ አስቤ ነው አይገባሁት ሰው ቆም ብሎ የማሰቢያ ጊዜ ቢኖረው ከአንድ ነገር ወደ አንድ ነገር ብዙ ጊዜ የምንላለው ሰው ሪሌሽንሽፕ የላርጎበት ሌላ ሪሌሽንሽፕ ሊጀምር ሲል ምን ያህል ቆየህ በመሀል ላለሁ ምክንያቱም አንዳንድ ሰው ከአንድ ነገር ውስጥ ስኪፕ ሲያደርግ ወደ ሌላኛው ነገር መደበቂያ ነው የሚፈልገው ብዙ ጊዜ ከአዲክስ የሚወጡ ሰዎች ቶሎ ብለው ወይ ሪሌሽንሽፕ ውስጥ ነው የሚገቡ ቆመን ብቻችንን መቆም አለብን በቃ ያለማንም ቆሜ ህይወትን መቀጠል ይችላለሁ የሚለው ጋር መድረስ አለብን ከአንዱ ስንወጣ የሆነች መደበቂያ መፈለግ ሳይሆን በራሳችን ስታንዳር ገን አስበን ቀጣዩ ምንድን ነው ብለን ሌላኛውን ህይወት ለመጀመር ደግሞ ስፔስ ሲኖረን ማሰቢያ ጊዜ ይኖረናል ብዬ አስባለሁ ልክ ነው ይሄ ቆም ብለን የምናይበት ጊዜ በተለይ የኋላውን መለስ ብለን እንድናየው ምንድነበረ ስህተቶቹ ክፍተቶቹ የት ጋር ነበሩ አሁንስ እየተለወጠ እየተሰራ ያለው ማንነት ውስጥ ደግሞ ምን አይነት የነገ ማንነትን ነው ይዥ የሚለው ለማየት ያች ተርኒንግ ፖይንቷ ላይ መቆም ያስፈልጋል ተርኒንግ ፖይንቷ ላይ መቆም እንደውም ሳስብ እኔ ይሄ ሮማኖቹ ምናምን በጥንት ዘመናቸው ይሄ ስፓርታክስ የሚባሉት ተዋጊዎች እንደውም ቴኬኒ የሚል ኮንሰፕት ነበራቸው በርከክበል በርከክበል ምንድነው ቆሞ ለመመዘን ነው ግለ ገምገማ ለማድረግ ነው እሺ የመጣሁበት ነገር ስህተቶቹ ምኖቹ ምኖቹ ትላንት ናይ ገፍተው ገፍተው እዚህ አሁን መለወጥ ፈለኩኝ የትላንት ህይወቴን መድገም አልፈልግም መቀይረው ነገር እንዳለ አመንኩኝ የሆነ አቅም ውስጥ እንዳለ አመንኩኝ ሶ ትላንቴን ለቀቅኩት ይቅር አልኩት መማር ያለብኝን ነገር ተማርኩ አሁን ላይ ደግሞ ነገ ያለው ማንነቴ ማን ነው የትኛውን የህይወት መስመር ነው የሚይዘው በየትኛው የህይወት መስመር ውስጥ ነው ነቴን ቢልድ እያደረግኩት የምመጣው መገነባውን ቤት የት ነው መገነባው በምንድን ነው መገነባው እንዴት ነው መገነባውን ቆም ብሎ የሚያይበት እስከለለው ድረስ ሰው እንድ ነው የሚሆነው አደለም በጣም የጥድፊያ ነው የሚሆነው ከዚህ ወጥቶ ወደዛኛው ይሄ የፎይታና የግለ ጊዜ ከለለ በጥድፊያ ውስጥ ራሱ ይዞት የሚመጣው አለ ውነት እውነት ነው እዛ ጋር ምታጠፊዋ ላይ በተለይ ከመጣንበት የህይወት መስመር ወደ አዲሱ የህይወት ማንነታችን ምንሄድባት መታጠፊዋ ላይ ቆም ብሎ ነገሩን መመዘንና ማየት በጣም ትክክል ነው ስለዚህ አሁን አዲስ ጅማሪ ይዘልን መጣ ነው የመጀመርን ሀይል እያየን ነው ነገር ግን ከጨለማው ጊዜ ትግል ደግሞ የዛሬ ጥንካሪ ይፈጠራል አይደለም አዲሱን ህይወት ለመጀመር ከጨለማው ህይወታችን ምንማረው እንደውም አንዳንድ ጊዜ ስልጠናዎቼ ላይ ምንላለው ጨለማ በወረሰን ጊዜ ነገር ሁሉ ምስቅልቅል ብሎ ምንም ነገር በጠፋበት ጊዜ አንድ ጥያቄ እንጠይቅላሉ ተቀብሬ ነው ወይስ ተተክዬ አይሽ ተቀብረሽ ከሆንሽ እየበሰበሽ ነው ለውጥ የለም የሆነ መስተካከል ያለበት ነገር ተተክዬ ግን ከሆነ ልበቅል ነው ለአድግ ነው ላብብ ነው ስለዚህ ያ ጊዜ የምፈተንበት ጊዜ አዲስ የምጀምረው ማንነቴ የሚገለጥበት ጊዜ ነው ብዬ አስባለሁ ይሄንን ከምን ጋር እንድታያይዝልኝ ፈልጋለሁ ከዛ ይሄ የሱሱን ያንን ህይወት ምናምን ለማቆም ብለሽ ቀጥታ ትዳር ነው የገባሽ አይደለም። የመጀመሩ የትዳር ህይወት ነው አለ እስኪ ከትዳር ጋር እናያይዘው የትዳር ትዳር ህይወትሽ ጋር እናያይዘው እና ይሄኛውን ህይወት ትቶ ጥፍ ያልሽባት ላይ የመጀመሩ ፈተናዎች የመጀመሩን ጸጋዎች እንመልከታቸው በሁለት ሳይድ ነው እሱን እንድና የምፈልገው አንደኛው የጀመርኩበት ሞቲቭ ራሱ አንዳንዴ አንዳንድ ነገሮችን ስንሰራ ቢካ አፕሩቫል ስለምንፈልግ ነው ለደረስንበት ነገር አርገነዋል ደርሰንበታል የምንለው ነገር አፕሩቫል እንፈልጋለን መለወጤን እኔ ማመኔ በቂ ነው ግን ሰዎች እንዲያምኑ ፈለግኩ በሰዓት ማሳመኛ ብዬ አሰብኩበት አንደኛው መንገድ ማህበረሰቡ በጣም ቫሊዩ የሚሰጠው ነገር ውስጥ በመገኘት ውስጥ ለውጥን ለማሳየት መሞከር በአንድ በኩል ጥሩ ነው በአንድ በኩል ግን ትክክል አይደለም ምክንያቱም ለውጤን የማንንም አፕሩቫል አይፈልግም። ለውጤ የሚፈልገው እኔን ነው የምሰራውም ነገር የሚፈልገው እኔን ነው እና ብዙ ጊዜ ከመንገድ የምንስትባቸው ምክንያቶችን ብዬ አስበዋሉ የሰዎችን አፕሩቫል መፈለግ የሰዎችን ትክክል ነህ መባል የሰዎችን ደርሰህበታል ማለት ሳሚ እየሰራው የራሱ የሆነ የሄደበት ያለው መንገድ አለ ዴስቲኒውን እሱ አይቷል የት ጋር መሄድ እንደሚፈልግ አይቷል የኔ ትክክል ሳሚ ማለት አያስፈልገው ቢኮዝ ያየው መንገዱን እሱ ነው ብዙዎቻችን ጎበዝነ ትክክል ነ እየሄድክ ያለህበት መንገድ አዎ ምናምን መባልን ይፈልጋል ይህ ደግሞ አይደለህም ሲባልም ራሱን ይጠረጥሯል እየሄደበት ያለው ነው አደለሁም ይላልና ብዙ ጊዜ ካየህን የሆነ ነገር ሰርተን አሁን ሶሻል ሚዲያ ላይ ያለን ሰዎች የት ነው የምንሄደው ኮመንት ጋር የምንሄደው ምን አሉ ሰዎች ስለ ጥሩ ነው አሉን ክፉ ነው አሉን አልወደዱትም ሰድበውናል አድንቀውልናል አምነንበት ወደ ነው ጊዜያችንን ሰተን የተቀረጽንለት ጉዳይ ነው ግን ዊኒድ አፕሩቫል ከሰዎች ያ አንዱ ከመንገድ የምንወጣበት ነገር ነው ብዬ አስባለሁ በዛ ጊዜ ያንን ለውጤን አፕሩቭም ለማድረግ በደንብ ሙሉ ለውጤን ደግሞ ለማሳየት የቤተሰብ ደስታ ሙሉ እንዲሆን የሚል በጣም የልብ ፍላጎት እንግዲህ ወደዛ ህይወት ውስጥ ገብቻለሁ ሬዚስታንስም ነበር አይደለም አዎ ቻሌንጆች ነበሩ ያው ባይሆንም የሚመርጡ ሰዎች ነበሩ ባይፈጠር የሚሉ ከእድሜም አንጻር ከመጣንበትን ባክግራውንድ ሁለታችንም ከዛ ከአዲግሽኗ አለም የመጣን ሰቦች ስለነበርን ገና ሴትል ገና መለወጣችን ነው ገና ያ ነገር በረጅም ጉዞ ውስጥ አፌክት ሊያደረገን የሚችልበትን አጋጣሚ የሚያስቡ ሰዎች አሉ ሌሎች የኋላ ታሪኮች አሉ ከዛ አንጻር የነበሩ ፊሮች ነበሩ ለምን ይሄን እናነሳሁት መሰለች ስቼን እንድተያያይዝልኝ ስለፈለ። ብዙ ጊዜ በትላንት ህይወታችን ውስጥ የሚያውቁን ሰዎች ዛሬ በተለወጠው ማንነታችን ላይ የትላንት ህይወታችንን መልሰው ጎትተው ያመጡና ጀጅ ያደርጉናል አይደለም እሱን እንድታያይዝ ይሰፈለኩ በጣም ይሄኛው ከእድሜያችንም አንጻር ነው ያንን ነገር ለማለት ሲሉ ያው እንደ ፋሚሊም እንደ አብሮም እንደኖረ ማለት ብዙ አብረን ያሳለፍን ሰዎች ነን የልጅ አባት ማለት ነው በዚህ ምልክ አሁን 97 በምትለው አዲስ ከተማ ህይወት ውስጥ በምትለው ብዙ አብረን ያሳለፍን ሰዎች ስለነበር ጓደኛችን እንተዋወቃለን ላይፋችንንም ከመታዋወቅ ይቅር አይቅር የሚሉ ብዙ እንትኖች ነበሩ ግን ያው በሰዓቱ እኔ ደግሞ በህይወቴ መንገድ ውስጥ ላመንኩበት ነገር የወደፊት ነው ስለዚህ የማንንም ምክር የመስማት ጊዜ አልነበረኝም አምኝበታለሁ አደርገዋለሁ ብዬ ነው ያደረኩት ግን አደሴም ታይም ደግሞ በሌላ አቅጣጫ ካየኸው ሰዎች ከትላንት ጋር ለይተው አያውቁት አንተን የብዙ ወጣቶች በተለይ ከአዲክሽን ጋር ተያይዞ ሪላፕስ ለማድረጋቸው ምክንያት ይህ ሰዎች ለውጣቸውን አለመቀበል ትላንት ትሰርቅ ከነበረ ዛሬ ተለውጠህም ወደ መኝታ ስገባ ይከተልል ወንድም ወይት አያምኑም አንተ ተለውጣል እኮና ያ ነገር ፍራስትሬት ያረጋል እውነትም አልተለወጥኩም እንዴ ብለ ራስህን ዳውት ታረጋለ ትላንትና ጫት ቤት ወይ መጠጥ ቤት ደምታመሽ ልጅ ቤተክርስቲያን የደስታመሽ በቃ እንደዋንቺ ልጅ አሁንም በቃ ምናም ይሏልና እኔ ተለውጫል እንዴት ብለት አስረዳለና ጓደኞችም ምን ያሁን ከብዙ አመት በኋላ ግን የምርሽን ነው ይሉኛል ጓደኞች ብዙ ሰው ለውጥህን አይቀበለውም ያለህን የህይወት ለውጥ አክሴፕት ማድረግ ይከብደዋል በጣም የሚቀበለው ውድቀትህን ነው ለሱ አቅም አለው ምናም ሊልልቅ ስለሚፈልግ መጀመሪያ ምኮን ነግሬ ነበር ማለት ስለሚፈልግ ለውድቀት ልሰፍ ልባለሁ ለሰክሰስ ግን ብዙ አደለም እና ያንን ድምፅ ማሸነፍ በራሱ እችላለሁ ብሎ ማመን ኢነርጂ ይፈልጋል ያው እንግዲህ እንዳልኩ ያንን አፕሩቫልም ከመፈለግ ለውጥንም ለማስቀጠል ከመፈለግ ወደ ትዳር ከዛ ወደ መውለድ ቶሎ የወለድኩት ባገባው በሁለት ዓመት ሁለት ልጆ ልጅ በቃ ጨረስኩ ለውጤን ለማለት ነው እና አንዳንዴ ቆም ብልህ የምታስባቸው ነገሮች ምልህ እሱ ነው ያኔ አሁን የገባኝ ነገሮች ቢገቡኝ አንዳንድ ነገሮችን እንዴት አደረኳቸው ብዬ አሁንም ማስባቸው ነገሮች አሉ በቃ ያንን ነገር ፕሩቭ ለማድረግ ሁሉ ኤክስትሪም ሄጃለሁ እና ፋይናሊ ወርክአውት ሳያረክ ሲቀር ተመልሽ ነው ደስ የተመለስኩት ማለት አፍተር ኦል ከዚህ ሁሉ ጥረቴ በኋላ ይሄንን ሁሉ ካረክ በኋላ እንዴት ይሄ ነገር ፌል ያደርጋል ብዬ በሁለተኛው ወንዶም ከሰው ጋር ብቻ ሳይሆን ከእግዚአብሔርም ጋር ነው አንተ ራስ መች ለውጤን ትፈልገዋለ ብትፈልገው ህይወቴን እንደዚህ አታረጉም እስከ ማለት በጣም አንድ እዚህ መጽሐፍ ላይ ሳንብ እንትን ያልኩት የመጀመሪያው ሰዎች ስላደረጉት ነበር ማረገው ሱሱን አሁን ግን በፐርፐዝ ነው በምክንያት ነው ሱሱን የጀመርኩ ስጠጣም ሳደርገውም ሁሉን ነገር በፐርፐዝ ነው ብለሽ የጻፍሹ ሀሳብ አለ ሁሉ እንደው ይሄኛውን አሁን ወደ ትዳሩ የመግባቱን ምናምን ስታነ የውሳኔን ሀይል እያነሳች ነበር ካሰብኩት እኔ ያደርገዋሉ ቀጥለን አሁን መጀመር ያሰበ ሰው በቃ መጀመር አለብኝ ከዚህኛው ህይወት ወጥቼ ወደ አዲሱ ህይወት መግባት አለብኝ ትላንት ያስተማረኝን ነገር በዛሬ ላይ ለነገ የተሻለ ነገ ንፈጥርበት ብሎ ያሰበ ሰው መወሰን አለበት ውሳኔ ያስፈልጋል አ ቅድም ፕሮካስቲኔት ማድረግን ስናነሳ የነበረውም ያንን ስለነበር ማለት ነው አሁን የውሳኔ ሀይልን ስ በመወሰን ውስጥ በአንቺ የህይወት ታሪክ ውስጥ እዚህ መጽሐፍ ውስጥ ለምሳሌ ወደ ፖለቲካ ውስጥ የገባሽበት ውሳኔ አለ አሁን ወደ ትዳር ውስጥ የገባሽበትን ውሳኔ እየነገርሽ ነበር ደቡብ አፍሪካ ለመሄድሂደሽ ለመቅላት የወሰንሽበት ውሳኔ አለ ለመመለስ የወሰንሽበት ውሳኔ አለ አገር ቤት መቶ ደግሞ ጠቅል ጠቅልሎ ለመኖር የወሰንሽበት ውሳኔአለና ውሳኔ ከላንታችን የተማርነውን ነገር ዛሬ እንድንተገብረው ትልቅ ሀይል አለው ብያምናለሁ እና እስቲ ውሳኔ እንዴት ነው በአንቺ ህይወት ውስጥ እኔ እንግዲህ በተደጋጋሚ ራሴ ላይም እያየሁት ያለው ነገር የሆነ ነገር ወርካውት ያረጋል ብዬ ላሰብኩበት ነገር ዲሲዥኑ አይከብደኝም በተለይ ደግሞ ከቪዥን አንጻር መስራት ከምፈልጋቸው ነገሮች አንጻር ከቅርብ ጊዜ ወዲ ማያቸው ባህሪዎች እንደዛው ናቸው በፊትም እንደዛ ነው ማለት ግን የበፊቱ ባላንስ የሌለው ነው ለጥፋትም ለማሸበርም ምንም ወደፊት ነው እና ግን ያ ኢነርጂ ጠቅሞኛል አስባለሁ እና የውሳኔና የአክሽን ሰው መሆን ሁለቱም ብና ደስ ይለኛል ቢኮዝ አንዳንድ ሰዎች ይወሱኑና ግን መንገዱን አይሄዱትም። በቃ እንትን አስባለሁ እንትን አደርጋለሁ ከዛ ግን አክሽን አይሄዱም እና አይ ብሊቭ እግዚአብሔርም ዩኒቨርሱም አትሞስ ሁሉ ነገሩ አብሮክ የሚሄደው አንተ መራመድ ስጀምር ነው ማለት አሁን እዚህ ጋር ቁጭ ብዬ ሲምፕሊ ምሳ መብላት ለመብላት ወስኝ አለሁ ብል ተነስቼ መውረድ አለብኝ መሄድ አለብኝ ምናምን መንገዱን ደግሞ መሄድ አክሽን መውሰድ ከዛ በኋላ እዛ ቦታ ላይ መገኘት እነዚህ ነገሮችን ማድረግ አንዳንዴ እንወስናለን ከዛ ግን እስቴፖቹን ቀጥሎ መኬድ ያለባቸው እንዳልኩ አሁን መስከረም አንድ ብዬ እንደመወስነው ማለት ነው ከዛ አንድ ላይ ግን መንገዱን አልጀምረው አክሽን ሊኖረው ይገባል ውሳኔያችን እና የሚወስኑ ሰዎች እና አክሽን የሚወስዱ ሰዎች በጣም ትልልቅ አቅም ኖሯቸው የማይወስኑ ሰዎችን በልጧቸው እያየ እንትን ቢሆንስ እንትን ባይሆንስ እንደዚህ ቢሆንስ እንደዚህ ቢሆንስ ይሄ ቢሆንስ ማለት ደርሼ ነው የማይሆን ቢሆንስ ባይሆንስ የሚለውን እዛ ጋር ደርሼ ነው እንጂ ኦፍኮርስ ሁሉም ነገር ሁለት ቻንስ አለው አይደል የመሆንና ያለመሆን ያለመሆኑ ፈርቻ አልቆምም ይሆናል የሚለውን አስቤ ስደርስ ባይሆን ይሻለኛል ካለበለዚያ የፌሌሪቲ ስጋቶች ነገርየውን እንዳልሞክረው እንዳናየው ያደርጉናልና። አክሽን መውሰድ አሁን ላለው ችግር ምን ማድረግ ይችላሉ ለነዛ ነገሮች ውሳኔ ማለት አንዳንዱ ነገሮች ስትወስናቸው እንዴት ነው አንተ ከመጣህበት ፕሮፋይል ጋር እንዴት ነው እኔ እንደዚህ አይነት አስተዳደግ አድጌ እንደዚህ አይነት ትምህርት ኖሮኝ እንደዚህ ከዚህ መጀመር ግን ብለን የምናስባቸው ነገሮች አሉ ግን እዛ ውሳኔያችን ውስጥ ነው ሰክሰሳችን ያለው ብዬ የማስበው መፍራት የለብንም ይሄን ለምንፈልገው ነገር መፍራት የለብንም ባንወስንም እዚህ ጋ ያለ ነው ብንወስንም ደርሰን ደግሞ ካጣ ነው እንመለሳለን ችግር የለው ካገኘ ነው ግን እንቀጥላለን ስለዚህ እዚህ ጋ ብቀር የማገኘው ነገር የለም አንዳንዴ ብዙ ሰዎች ምን ይላሉ የሆነ ነገር እየሰራ ሲያገኙት በጣም እኔ ልሰራው የምፈልገው ነገር ነው አሁን እየሰራ ያለው እኔ ውስጥ የበ ልጅነት የጀምሩ እና ምንም አላረጉ አንተ ስላረክን የደረስከው ብዙ ሰዎች ውስጥ አለ አንተ ነገር እኔ የምሰራው ነገር የሆኑ ስኬታ የሆኑ ሰዎች የሚሰሩት ነገር ብዙ ሰዎች ልብ ውስጥ አለ ግን ምንድነው ስል ብጀምረው ባይሳካት ሰው ባይወደውስ እንዲ ባይሆንስ ካልሞከርኩት በምን አቃለው እንደማይወደኝ ሰው ካልጻፍኩት መጽሐፍ ስል መጽሐፍ መጻፍ ግን ያነባል ብለሽ ነው ሳው ምን በምን አቃሉ ስለ ጻፍኩት ነው እንደሚነበብ አክሽን ወስደ ስራው መስራት ነው ዋናው ነገር ኡነተም የለም ብዬ ብታይ አይጻፍ ልብስ ሁሉ ማለት ሁሉም ሰው ላይ መስራት አሁን ሴት ልጆች ኦርጋናይዜሽን ብዙ ሰው ኮ ሴቶች ላይ ምናምን ጥሩ ሳይዱን ከማሳየት ይልቅ ከዚህ በፊት ተሞክሮ የወደቀበትን ብዙ ኤክስፒሪንሶች ር ሊያደረጉ ይችላሉ እኔ ግን ካልደረስኩበት በምን አቃለው ፌል እንደማደረግና እንደማላል እኔ ደርሼ ፌል አድርጎ ከዛ በዚኛው መንገድ መሄዴ ነው ያላደረገው ስለዚህ በዚህኛው ብለህ ደግሞ ትሞክራለን እና መወሰን ከዛ አክሽን መውሰድ አንተም እየሰራ ሲያይክ ነው ሰውም ስታንድ የሚያደርገው ኢቨን አሁን ሳሚን እኮ ለሶሉሽን የምፈልገው ሳሚ እየሄደ ስላለን ሳሚ ቋይ የሀገሪቷ ሁኔታ የስተካከልና ፋይናንስ የስተካከልና እንትን ልጆች የስተካከልና ቢል ሳሚን አላቀ ሳሚ ከናሉበት ብዙ ነገሮች እሱ ግን አክሽን ወስዶ እነዛ በራሳቸው ጊዜ ስተካከሉ እኔ ግን ስራ ይንሰራለሁ ብሎ በመምጣቱ ነው ሳሚን ያየ ነው ብዙ ሰዎች ውስጣቸው ያለው ነገር እንዳይታይ ያደረገው ይሄ ቢሆን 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 ብለው ከውሳኔያቸውና አክሽን እንዳይወስዱ ያደረጓቸው ነገሩ መወሰን አንድ ነገር ነው መወሰን በጣም ትልቅ ነገር ነው እንደውም አንድ ነገር ብቻ ሳይሆን ትልቅ ነገር ነው ግን ወስኖ መጀመሪያ ያልቻለ ሰው ደግሞ ጥቅም አይኖረውም ማለት ብዙ ሰው ይወስናል እንዳልሹ ብዙ ነገር ይወስናል ግን ያች የመጀመሪያዋን እርምጃ ይሄደው የመጀመሪያ እርምጃ ደግሞ ትንሽ ነች በትንሹ መጀመር እንድናይፈልግ አሁን ስታነሹ ነበር ልብሴ ለህቴ የንጉሱ ሴት ልጆች የሚለው ኦርጋናይዜሽን እንዲፈጠር ፌቨንሾ ሌሎችም ሌሎችም በትንሹ የተጀመሩ አሁን ትልቅ እየሆኑ እያደጉ እያበቡ የመጡ ነገሮች አሉ በደንብ ትንሽ እንድናነሳው የፈለግኩት ነገር የወሰነ ሰው በውሳኔና የሆነ ሀሳብ ያለው ሰው ከዛ ውጤት ይታየዋል ይህንን በመወሰነ ይሄ ውጤት ይታየኛል ያለ ሰው በመሀል ያለውን ደግሞ ማከናወን መፈጸም ያስፈልጋል አይደል አክሽን ያስፈልጋል አክሽን ደግሞ ቀላል አይደለም መውደቅ መነሳት አለው በዛ ውስጥ መጽናት ያስፈልጋል አንዳንዴ ብዙ ሰው በቆመበት ለመጽናት አቅም አለው በመራመድ ውስጥ መጽናት ነው የሚያስፈልገው አይደለም በማከናወን ውስጥ በመፈጸም ውስጥ በመራመድ ውስጥ ነው መጽናት የሚያስፈልገን እና የመጨረሻ እንዲሆን ሀሳባችን የምፈልገው መጠቅላያችን እንዲሆን የምፈልገው ይሄ ነው ልክ ማከናወን ስንጀምር ነገሩ አሁን ፈተና ይበዘዋል ይሄ ማከናወን መጀመር የምንለው ከትንሽ ጀምሮ ወደ ትልቁ ውጤታማነት መሄድ ውስጥ ጨለማ እየበዛ ነው የሚመጣው እንደም አንድ አባባል አለ ሲል ግን ጨልሞ አይቀርም ደግሞ ይነጋል መልሶ አይደለም ስለዚህ መጨለማ አለበት ዛሬ ካልጨለመ ነገ አይነጋም የግድ ዛሬ በመጨለም ውስጥ ነው ዛሬ ማታ ካላየን ነገን ብርሃን አናየ ዛሬም ብርሃን ሆኖ ነገን ብርሃን አይሆኑ የግድ የሆነ ሰዓት ላይ መጨለም አለበት ዛሬያችንን በማከናወን ውስጥ በመፈጸም ውስጥ ፐርፐዝ ባለው ፈተና ውስጥ እንደ ዝም ብሎ ይሄ ለውጥ አውረድ ቅድም እንዳልነው ዝም ብሎ ለመልፋት ፈተና ውስጥ ሳይሆን ፐርፐዝ ባለው ትጋት ውስጥ ዛሬን በማጨለማችን ነጋችንን ማብራት እንችላለን አይደል ሶ ምን እናደርግ አሁን በትንሽ ለመጀመር ምን እናደርግ በትንሽ መጀመርን ሀይል በትንሽ ጀምሮ ጨለማው ውስጥ ዘው ብሎ ገብቶ የነገውን ብርሃን ከዋሻው ባሻገር ያለውን ብርሃን ለማየት ምን እናደርግ እናደርገው እሺ እንግዲህ እንዳልከው ነው ነገን ለማየት የሚፈልግ ሰው ዛሬ ከአንድ ካልጀመረ አስረኛው እርምጃ ተዘሎም አይመጣም። አስረኛው እርምጃ ላይ ለመድረስ ከአንድ መጀመር የሚለው እና ብዙ ጊዜ እናገራለው ሴቶችን ሳገኝ የሆነች ሰክሰስፉል ሴት የሆነች ተጽዕኖ የፈጠረች ሴት የሆነች ትልቅ ደረጃ የደረሰች ሴት ለማየት ከመጀመራችሁ በፊት በመጀመሪያ ከምን ለመጀመር ወስናችኋል? ምን አንድ እርምጃ ለመራመድ ዛሬን ለማሸነፍ ዛሬን ከማሸነፍ ይጀምራል ሌሎች ላይ ተጽዕኖ መፍጠር ሌሎችን ኢምፓክት ማድረግ ዛሬን ከማሸነፍ ይጀምራል እና ብዙ ሰዎች የሆነ ሰውን ሆኖ መገኘት እንጂ ያ ሰው የመጣውን መንገድ ቅድም እንዳልኩ ነው እና ከትንሽ መጀመር ስላቸው ላይ አሁን ከምን ከምን መጀመር እኔ መንገድ ዳር ላይ ቁጭ ዬ ጀበና ቡና ፍቻ መንገድ ዳር ላይ ቁጭ ዬ እንደ ሲሊፐር ምናም ለየጊዜው ለገጠመኝ ቻሌንጅ መልስ ለመስጠት መሄድ ያለብኝን መንገዶች ይጃለሁ በነዛ መንገዶች የፈለግኩበት ደረጃ ላይ ላልደርስ ይችላሉ ያንን ቀን አሸንፌበታል ስለዚህ ያ ከሬጅ አለኝ ለገጠሙን ቻሌንጆች መፍትሄ መስጠት ይያሉ ሶ በጣም ብዙ ስራ ሰርቻለሁ አስራ ምናምን አይነት ስራ ሰርቻለሁ እና ሁሌ ግን ያ ነገር ተበላሽቷል ብዬ በቃ ቁጭ ልበላልም። ቀጥዬ ደግሞ ሌላ ነገር እሞክራለሁ ቀጥዬ አሁን ላይ እነዛ ነገሮች ኤክስፔሪንስ ሆነውኛል ምንም ነገር ደግሞ ለመጀመር ድፍረት ሆነውኛል አሁን ምንም አይመስለኝም ሁሉም ነገር ቢበላሽ እንደገና ቢጀምርም ምንም አይመስለኝም ማለት ትንሽ የሚባለውንም እንደው ደግሞ በአቅሜ ትልቅ የሚባለውን ተስፋ እንደተቆረጠባት አንድ ሴት አሁን ያለሁበት ጥሩ ነው ማለት እንደው ቤተሰብ ስለነገ ሲያስብ ከልጆቹ ሁሉ ለይቶ እኔ ላይ ተስፋ በጣም ይቆርጣል ምክንያቱም ከቤተሰቡ በተለየ ሁኔታ እየነበርኩበት ይወከባድ ስለነበር ለዛ ሴት አሁን ያለሁበት ደረጃ ጥሩ ነው ይሄኛውንም ግን ያኛውንም ግን ሳየው ድፍረቴ ምንድን ነው ካልከኝ ከትንሽ መጀመር ትልቅ መሆን እንፈልጋለን ትልቅ የሚኮንበትን ደረጃዎቹ መውጣት አንፈልግ አንዳንዴ አሁን ዛሬ ስንወጣ የወጣናቸው ደረጃዎች አሉ እያንዳንዱ ፍሎር ላይ ምን እየሆነ እንደሆነ እያየን ስንተኛው ደረጃ ላይ ምን እንዳለ እያየን የወጣ ነው በሊፍት መውጣት ነው የምንፈልገው ግን ብዙዎቻች ከዛ በእያንዳንዱ ፍሎር ላይ ምን እንዳለ አናቅም ከዛ ፌል ካረግን እንዴት መነሳት እንደምንችል አናቅም በደረጃው አልወጣ ነው እንቅፋቱን አናቀውም አንደኛ ፍሎር ላይ ያለውን ችግር አናቅም ሁለተኛ ላይ ያለውን አናቅም ከዛ ደግሞ ደክሞን ቆመናል ከዛ እንዴት እንደቀጠልን እያንዳንዱ ከትንሽ ጀምሮ በደረጃ ያደገ ሰው ቢወድቅ እንኳን ድጋሚ እንት እንደሚነሳ ያውቃል አንዳንድ ሰዎች በሆነ መንገድ የሆነ ቦታ ላይ ይደርሳሉ እስኪ አንዴ ይደቁ እንዴት እንደሚነሱ እንኳን አያቁት አንዳንዴ ደረጃ መውደድ ያለብን ነገ እንኳን ምንም ነገር ሀፕን ቢያደረግ እንዴት አድርገን ድጋሚ መነሳት እንደምንችል ድጋሚ መስራት እንደምንችል ሌላ ነገር ማድረግ እንደምንችል የምናውቀው በደረጃ ነው በሊፍት የወጣ ሰው ምን ያውቃል? ሶስተኛ ላይ ምን አለ ሁለተኛ ላይ ምን አለ ከዛ በኋላ ከዛ ካወረድከው መልሶ ለመውጣት ራሱ ለሱ ፈተና ነው ብዙ ሰዎች የሆነ ነገራቸውን ሲያጡ ኢሚዲየትሊ የሚታያቸው ራሳቸው ማጥፋት ነው ምክንያቱም ደግመው ተነስተው ያንን ደረጃ መሄድ እንደሚችሉ እንኳን አያስቡ በደረጃ መውጣትን ከትንሽ መጀመር ዛሬን ከማሸነፍ መጀመር የኛ ታርጌት መሆን ያለበት ነገ ተጽኖ መፍጠርን ስናስብ ዛሬ ዛሬ ላይ ያለው ወይ ዛሬን አሸንፍ ያለው ወይ ዛሬን ፕሮፐር ወይ ማለት ብዙ እድሜዎቻችን በትክክል ለመኖር ዛሬን በትክክል ከመኖር መጀመር አለብን ዛሬን በእቅድ ከመኖር መጀመር አለብን ዛሬን ከማሸነፍ መጀመር አለብን ከትንሽ መጀመር የማይወድ ሰው የትልቅነትን ክብር አያይም ይችላሉና ትንሽነትን ግን አይቶ ከዛ መንገዱን ደግሞ ኖሮ ፈተናዎችን ተጋፍጦ ቨር በህይወቱ የመጡትን ነገሮች እያለፈ በዚህ ውስጥ ሁሌ ስንል የሆነ ፈተና ሲገጥመን ዋው ደስ የሚል ፈተና ነው ና እንላለን ማለት አደለም አሁን አንዳንድ ሰው ፈተና መሸነፍ ፈተና ቀላል ሆኖ አቅ አንድም ቀን ፈተና ስንፈተን ክላስ ስንገባ እየሳቅን የገባንበት ጊዜ የለም በደንብ ምናጠና እንኳ አዎ የፈለከውን አጥምተ ተጨንቀ ትገባለህ በጣም የምታቀው ጥያቄ ራሱ ምን ነበረ መልሱ ትላለ በምታቀው ጥያቄ ቴን ውጤቱን ስታዩ ግን ደስ ይላል መጀመሪያ ፕሪፔርድ ሆነህለት ስለነበር የትኛውን ፈተና ቀሉ ያቅም ኢንጆይ እየተሳቀ የተገባ ፈተና የለም ግን ታለቅሳለ ታዝናለ ትሰበራለ ዲሳፖይንትር ትሆናለም ትሆናል ግን እንደገና ደግሞ አራክተት እነሳለ ስለዚህ በእያንዳንዱ ስቴፕ እያራገፍን እየተነሳን ገና ብዙ ደግሞ ያየናቸው ነገሮች አሉ እዛ ጋር ትደርሳለ ግን ምን ፒክቸር አርገሃል ላለ ሁል እዚህ ጋር ቆመህ ምንድነው ሩቅ ስታ የምታየው ዛሬ እያንዳንዱን ደረጃ ስትወጣ የሚመታን ነገር ትደናቀፍ ስትወጣ ደረጃ ማቆመው እዚህ ቤት ውስጥ ያቀድከው ፕላን አለ ስለዚህ ሁለተኛ ፎቅ ላይ ብትወድቅ በቃ ህይወት እዚህ ጋር ናት ብላ አትቀመጠው እዚ ውስጥ ያሰብከው ነገር አለ ሶ ምንድን ነው ትልቁ ፒክቸራችን ፈተናችንን እንድናልፍ የሚያደረገን በህይወታችን የሚገጥሙንን ልመ የመተው የሆነ ነገር ብዙ ነገር ሰው ያንን ነገር ግን ምንም ልለፈው እዛች ጋር ያየኋት ነገር አለ ትልቅ ፒክቸር ሊኖረን ይገባል ትልቅ ፒክቸር ካለን ከዚህ ጋር ጀምረን ትንሿንም እያየን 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 ስንሄድ ስንደናቀፍም ስንወድቅም ስንነሳም የምናየው ፒክቸር ካለ አይደክመንም ከትንሽ መጀመር ጥሩ ነገር ነው ገዛ ግን ይሳል ነው ደግሞ ትልቅ ፒክቸር ቢኖረን ሞር እንዳይደክመን ያደረጋል ለጊዜው ብቻ ሳይሆን ነገስ ምን ነገ ምን መሆን እፈልጋለሁ ነገ ፌቨንቱ ጋር ደርሳ ማየት እፈልጋለሁ ዛሬ ላይ የሚገጥመኝም ፈተና ንቄውም አልፈው እዛ ጋር ምፈልጋትና መድረስ ምፈልግባት ፌቨን አለች ሁሌ ፒክቸር ቢኖረን ከትንሽ ጀምረን ግን ትልቁ ላይ መድረስ እንችላለን ብያ በጣም ደስ የሚል ሀሳብ ነው መጨረሻችን መጠቅለያችን እንዲሆን ከትላንታችን ባለመቆጨት እንማር ዛሬያችንን በራስ መተማመን ጀምር ጀምር ስለነጋችንም ደግሞ በተስፋ እናልም ብለን ብንጠቀልለው መልካም ነው ብያምናለሁኝ ምናለሁኝ በጣም ጊዜሽን ሰውተሽ እዚህኛ ጋር መተሽ ከህይወት ተሞክሮሽ የተቀዳውን ጥበብሽን ስላስተማርሽን ከልባርግ አመሰግናለሁኝ ሆ ፖድካስት በዛሬው ቆይታችን ከትላንታችን ስለመማር እንዲህ ቆንጆ የሆነ ቆይታ እናደረግን በሌላ ጊዜ በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ ሰላሙን ሁሉ ያብዛላችሁ የንጉስ ወንድ ልጅ ሳሚ ነበርኩ